ቅዳሜ ከሰዓታችን እንደቀጠለ ይገኛል። በሻይ ሰዓት ላይ ነው የምንገኘው። የዛሬ የሻይ ሰዓታችን ሙሉቀን መለሰን እንግዲህ የጥበብ ሰው በኋላም ዘማሪ በቅርቡ በአተኗል። እጅግ በጣም የሚያሳዝን ነው። በቅድሚያ ለወዳጆቹ ለቤተሰቦቹ በሙሉ ለሚያቆጥም ሁሉ ነፍሱን አምላክ እንዲመረልን እያልን መጽናናትን እንመኛለን። ይህንን በተመለከተ እንግዲህ እንዲያጫውቱን ጓደኝነታቸውን ዘመናቸውን እንዲያጫውቱን ጋሽ ዳዊት ይፍሩ ጋብዘናል። ስለዚህ ጋሽ ዳዊት ይፍሩ በቅድሚያ እንኳን በሰላም መጡ። እንኳን ደህና ቆየ። ብዙ ጊዜ የሙዚቃ ሰው ሆኖ አንቱ አልተለመደም፣ ግን ያው ጋሽ ዳዊት ይፍሩ እንላለን። ትልልቅ የሙዚቃ ሰዎችን ጋሼ እንደነና ኋላ ላይ ወሬ ስንጀምር ግን አንተ እያለን እንቀጥላለን። ሳይታወቀንና ጋሽ ዳዊትም እንግዲህ እንደዛ ነው። አንቱ እያለን ነው አንተ እያለን እንዴት ነው እና የትኛው ይቀል? ጋሽ ዳዊት የትኛው ይሻላል? ያ አንተ ይሻላል። እሺ እንግዲህ ዛሬ በተለየ እንግዲህ ከጋሽ ዳዊት ይፍሩ ጋር ስለ ሮሃ ባንድ ስለ ቆየችሁባቸው ወርቃማ የሙዚቃ አመታት በጣም ብዙ ተብሏል። ብዙ ነገር እንደው አንዳንዴ የመሰባሰብ ነገር አያለሁኝ። ያ በጣም ደስ ይላል፣ ምክንያቱም የእናንተ ዘመን ስለሚናፈቅ። ዛሬ ግን በተለየ እንግዲህ ሙሉቀን መለሰን እንድናስበው ነው የጋበዝንና ከየቱ ጋር እንደምንጀምር አላውቅም። እንግዲህ ሙሉቀን እንግዲህ ብዙዎች ሙሉቀን መለሰ የሙዚቃ ክሊፕ የለው ድምጹን ነው ምናቀው። በሬዲዮም በቴሌቪዥንም ያደረጋቸው ኢንተርቪውዎች ምናልባት አሜሪካን ሀገር ከሄደ በጣም ከቆየ ቅርብ ጊዜ አንድ ሁለት ኢንተርቪውዎች ምናይ ነው እንጂ ከዛ ውጪ ኢትዮጵያ ውስጥ በነበረበት ዘመን የነበረ ድምጹን እንጂ ምስሉን አናቀምና ሙሉቀን መለሰ ምን አይነት ሰው ነው ከሚለው ጀምር። መልካም መልካም። እሺ ይህ ሻይ ያስፈልጓል። ቆይ ስልሳዎቹ ስልሳዎቹ ሻይን እንዳንረሳው ብዬ ነው ጋሽ ዳዊት። ሙሉቀን መለሰ እንግዲህ የሙዚቃ ስራውን የጀመረው በፖሊስ ሰራዊት ኦርኬስትራ ውስጥ ወይ ከዛ በፊትም በናይት ክለብ ነው እየተባለ ቢባልም አብዛኛውን ግን የሰራው ከዳላክ ባንድ ጋር ከኢትዮስታር ባንድ እና ከሮሃ ባንድ ጋር ነው። መልካም። እንግዲህ የመጀመሪያዎቹ ስራዎች ዳላክ ባንድ በነበረበት ጊዜ የሰራው ፀሐይ ፀሐይቱ የሚለውን በፊሊፕስ ኩባንያ በሸክላ በ45 የምትባል ትንሿን ሸክላ በሰራ ጊዜ የዛን ጊዜ ነው እንግዲህ ከሙዚቃ ጋር አብረን ተዋህደን ለመስራት የሞከርነው። መልካም። እቺ 45 የምትባለው በፊትና በኋላ አንድ የምትይዞች ሁለት አንድ አይደል? አንድ ዘፈን ባንድ በኩል አንድ ዘፈን ባንድ በኩል 45 የምትባለው ሸክላዋ ሸክላዋ ትባላለች። አዎ። እየሰፋ ሲሄድ የዘፈኖቹ ቁጥርም ይጨምራል። በዚህና በዛም ይይዛል። ያኛው ኤልፒው ትልቁ ደግሞ 33 ይባላል። እሱ 8 ዘፈን ይዛል። በዚህ በኩል 4 በዚህ በኩል 4። አሃ። ስለዚህ ያኔ ነው ሙዚቃ ጀመረው ማለት ነው። ያኔ ነው። አዎ። እሱ በዚህ 8 የሚይዘውንም ሸክላ አስቀርጿል። እቺ 45 በምትባለዋ ደግሞ መጀመሪያ ፀሐይ ፀሐይ የሚለውን አስቀርጾ ከዛ ጊዜ ጀምሮ ነው እንግዲህ ወደ መድረክ የወጣው። እንግዲህ የዛኔ ማለት ሙሉቀን መለሰ ያው ጎጃም ነው የተወለደው፣ ግን በ12 በ13 ዓመቱ ይመስለኛል ወደ አዲስ አበባ የመጣው። ከዛ በኋላ እንግዲህ የሙዚቃ ህይወቱ ይቀጥላል። እንደመጣ ማለት ነው በዛ እድሜው ማለት ነው ወይስ? አዎ በዛ እድሜው እንደመጣ ወደ ኮልፌ አካባቢ ነበር የሚኖረው። እንግዲህ ኮልፌ አካባቢ ደግሞ ፈጥኖ ደራሽ የሚባል ወይንም የፖሊስ ሰራዊት ኦርኬስትራ ያለበት እንትኑ እዛ ነበር እና እንግዲህ እዛ አካባቢ ያንን ሙዚቃ ሰምቶ የተሳበ ይመስለኛል። ከዛ በኋላም እንግዲህ ውቤ በረሃ የነበረው ወይዘሮ አሰገደች አላምሮ የሚባሉ ናይት ክለብ አላቸው። ያ ፓትሪስ ክለብ ይዛኔ ነበር። በጣም የሚገርመኝ በኋላ ሳረሳው እንድናነሳ የምወደው እዛ ላይ አሁን በሩ ላይ የተጻፈ ጽሁፍ አለ። ከ18 ዓመት በታች መግባት የተከለከለን ይላል። በስልሳዎቹ የተጻፈ ጽሁፍ ነው እንግዲህ አለ አሁንም ድረስ በሩ ላይ። እዛ ገብቶ ያው በልጅነቱ ነው እንግዲህ ድምፁ በጣም መረዋ ድምፅ ነው ያለው።
በዘመኑ የነበሩትን እንግዲህ ሙዚቃዎች ይጫወታል። እንግዲህ ሲጀምር የጥላውን ገሰሰ ዘፈን በሱ ነው የጀመርኩት ይላል እሱ እንደነገረ። ነገር ግን ወደ መድረክ በሚወጣበት ጊዜ እነ የክብር ዶክተር ተስፋዬ አበበ እሳቸው ናቸው ከዛ ከናይት ክለብ ወስደው ፖሊስ ሰራዊት ያስገቡት። ሲያስገቡት ይሄ ህፃን ልጅ የፍቅርን ዘፈን ወይንም ሌሎች ትልልቆች የሚሰሩትን መስራት የለበትም ብለው ነው ያ ልጅነት እንቧይ ሎሚ መስሎ የሚለው በቃ ለሱ ተማጣጣኝ የሆነ ድርሰት ሰጡት። ያንንም አሳምሮ ተጫውቶ በዛም ታውቁበታል። ምን ያህል ግን ጥንቃቄ እንዳላችሁ እኮ የሚገርም ነው። ከድሜው በላይ እንዳይሆን ከድሜው ጋር የሚሄድ ነገር አብሮ መሰጥ ካለ ነገር አይደለም አይደለም። እረፍቱን በምን መልኩ ሆነ ነበር የሰማኸው? ልፈተዩት እንግዲህ የሙሉቀንን እንግዲህ የሱ ሞት እንግዲህ የሚመኙ ሰዎች ልበል ብዙ ጊዜ ገለውታል። በተለያየ ጊዜ ከዚህ በፊት አንድ 3 ጊዜ ሙከራ ተደርጓል ሞተ እየተባለ ሲነገር፣ የሙሉቀን እንግዲህ ቅርብ እንደመሆነ የመጠን ብዙዎቹ ሚዲያዎቹ እኔ ጋ ነው ደውለው የሚጠይቁኝ እና አላምንም ነበር እኔም ራስ ሳላምን ስቀር ደውዬ ነው ማረጋግጠው። እና አንደኛው ነው በሁለተኛው ጊዜ እንዴ ይሄ ነገር እውነት ሊሆን ይችላል ብዬ ደወልኩ። ስደውል ስልኩን እሱ አነሳ። እና እንግዲህ ቶሎ ቶሎ ስለማልደውልለት የሞትኩ መስሎ ነው የደወልከው አለኝ። አይ አይደለም ልጠይቅን፣ አይ በልቶ እኔ እንደሆን አልሞትም አለኝ። እና ከዛ በኋላ እንደዚህ አይነት ነገር ስሰማ አላምንም ይሄ የውሸት ነው ብዬ ነው። እና አሁንም የበቀደምለት እንደዚሁ ሲነግሩኝ በምንም አይነት ልናገር አልችልም። እርግጠኛ ሆኜ ካላዳመጥኩ በስተቀር ይሄን ነገር አልናገርም። ሄጀ ደውዬ ነው ዛ አጣራሁት። እና በርግጥም መሞቱን ስሰማ በጣም ነው ያዘንኩት። እንግዲህ ሙሉቀን ከኔ ጋር ያለው ቅርበት በጣም ቅርብ ነን። ወንድሜ ነው፣ ሚዜ ነው። አብረን ብዙ ዜማ ሰርተናል። የሱን ዜማዎች ደግሞ በተለይ የሱን ዜማዎች ብቻ ለቅሜ ደግሞ እኔ በኢንስትሩሜንታል ሰርቻለሁ። ሚዜው ነበረ ሙሉቀን። እስቲ ያንን ዘመን ትንሽ አስታውሰው። ስንተኛ ሚዜ ነበር? እንግዲህ ከሙሉቀን ጋር አንድ ቤት አብረን ኖር ነበር። እንግዲህ አብረን እየኖርን እያለ ባለቤቴን የታወቅኩትም በዛ ዘመን ነው። እና አብረን ባለቤቴን እሱ እንደ ወንድሟ ነው የምታየው። እና በጣም ቅርበት አለ። አንድ ቤት አንድ አልጋ ላይ እንተኛለን። እና ከዛ ትዳር እኔ ስመሰርት እንግዲህ ከሱ የሚቀርበኝ የለም። አብራችሁ የምትኖሩ ከሆነ በዛ ዘመን እና እሱ ሚዜ ነው የሆነው። እንግዲህ ባለቤቴንም በጣም ያከብራታል፣ ይወዳታል፣ እሷም ትወዳለች፣ እኔም እንደዛው ነው። ስለዚህ የመጀመሪያ አንደኛ ሚዜ እሱ ነው የነበረው። እና ከዛ በኋላ ግን እኔ ግን ትዳር ስመሰርት ቤቱን ለቆ የራሱን ቤት ተከራይቶ እናንተ እዛው ቆያችሁ። የሚጠበቀው እናንተ ተለቃላችሁ ተብሎ ነው ዝም ብሎ ሲታሰብ ጎጆ ሲያዝ። የት አካባቢ ነበር የምትኖሩት? እንደውም ያን የሆነ ላጤነት ዘመናችሁን እናስታውሳ። ጎላ ሰፈር የሚባል ታውቀዋለህ? ጎላ ሰፈር። አዎ፣ ጎላ ሚካኤል። ጎላ ሚካኤል ጀርባ ነው፣ ኢሚግሬሽን ጀርባ አካባቢ። አዎ፣ እዛ ይኖር ነው። እንደውም እዛ አካባቢያችን ኬኔዲ መንገሻም እንግዲህ ጎረቤታችን ነበር ማለት ይችላል። እንግዲህ እዛ አካባቢ ብዙ የአርት ሰዎች ወጥተውበታል ማለት ይችላል። የሚገርም ነው። ሙሉቀን እንግዲህ ብዙ ሰዎች በሙዚቃ ስራው የተከዙ ከታሪካቸው ጋር ያያያዙ በቃ በተለየ ሙሉቀን የሚወዱ ሰዎች አሉ። በተለይ የተለየ ድምጽ ነው ያለው። የሙዚቃ ስራዎቹን በጣም በተለየ አድናቆት የሚያዩት በጣም ብዙ ሰዎች አሉ። ሙሉቀን ግን እንግዲህ ስራዎቹን ሰጠን እንጂ እሱ ግን በግል ባህሪውን ብዙ አናውቀውም። ብዙ የተገለጸ ሰው አይደለም። እና ሙሉቀን እንደው ምን አይነት ሰው ነው? አሁን ከኢትዮጵያ ከወጣ እንግዲህ ከ30 ዓመት በላይ ተመልሶ መጥቷል። ከሄደ በኋላ እስኪ እንደው ስለ ግል ባህሪው ትንሽ ነው። ሙሉቀን በጣም ሰው ይወዳል። ማብላት ማጠጣት ይወዳል። ጨዋታ ይወዳል። ሰው መርዳት ይወዳል። የሰው ስራ ላይም ለመተባበርም
ትልቅ ጥረት ያደርጋል። ለምሳሌ ኩኩ የመጀመሪያውን አልበም ስታወጣ ሙሉቀን ብዙ ድጋፍ አርጎላት እሷ ከዛ ቀደም ያለው ብዙ ዜማ ግጥሞች ሰጣዋለች። ግን ያንን ብድር ለመመለስም ይሆን እሷ ላይ ግን ትኩረት አድርጓል። እሷ አልበም በሚቀርጽበት ጊዜ ድራም ሁሉ ተጫውቷል። ኦ ድራም ተጫውቷል። አዎ ችሎታው በዚህ በድራም ኮንጎ ድራም ይጫወታል። በጣም ጎበዝ ነው። የሪትም አቀባበሉ በቃ ተፈጥሮ ተሰጦ ምንድነው የሚባለውን ትርጉም የሰጠ ሙሉቀን ነው። ድምፁ የተፈጥሮ ነው። የድምፅ ትምህርት አልተማረም። የሙዚቃ ትምህርት አልተማረም። ግን በተፈጥሮ ግን አለው ችሎታ። አሁን ሞደርን ከሚባለው ኳየር የሚባለው አለ አይደል? አንደኛ ሁለተኛ ድምፅ ሳይሰጠው ራሱ በኳየር ማጀብ የሚችል ነው። እና እንግዲህ በተለይ በሙዚቃ ተሰጦ በጣም ከፍተኛ ተሰጦ አለው። ሌላው መድረክ አያያዝ ይችላል። አሁን አንዳንድ ድምፃውያን ድምፃቸውን ያወጣሉ እንጂ ከሰው ጋር ኢንተርቴይን ማድረግ የመቀራረብ ነገር የለም። እሱ መድረክ እንዳስተዋዋቂ ከሰው ጋርም አብሮ መድረክ ላይ ሆኖ መጫወት የሚችል ነው። እና እንደዚህ አይነት ተሰጦ ያለው ሰው ነው። እንዳልሽው ጸጌ ጥሩ ነጥብ ነው ያነሳሽው። ሙሉቀን ሰጠን እንጂ ሙዚቃዎችን ስራዎችን ሰጠን እንጂ በኋላ ወደ መንፈሳዊ ህይወት ከመግባቱ በፊት ማለት ነው። ስለሱ ግን ብዙ አናውቅ። እንደውም እኔም በጣም ትዝ የሚለን ሁላችንም EBSTV እንጫወት የተሰኘው ፕሮግራም ሳይመን እና ትዕግስት ከአሜሪካ እሱ ኢንተርቪው ነው ዩቲዩብ ላይ የሚያለው። አብዛኛው ሰው የሚያውቀው ህይወቱን በዛ ቃለ መጠይቅ ነው። በቴሌቪዥን አና አይታወቅ ሌላ ቃለ መጠይቅ ሰጥቶን ያላየሁም። እንግዲህ ምናልባት ያላየናቸው ነገሮች ካሉ ስለምን ይመስሉታል? ክሊፕስ አለው የለውም አይደል? የለው። እንግዲህ ሙሉቀን ይሄ የካሜራ ነገር አይወድም። እንግዲህ መድረክ ላይ ብዙ ዘመን ተጫውቷል። ግን ካሜራ ወደሱ በሚመጣበት ጊዜ በፍጹም ሊቀርጽ አይፈልግም። እና እሱ ብቻ ሳይሆን ብዙዎቹ እዚህ ሙያ ላይ ያሉ ሰዎች ለኢንተርቪው ራሳቸውን አጋልጸው ለመስጠት በጣም የተቆጠቡ ናቸው። ለሙዚቃው ደግሞ ይጨነቃል። አሁን የሚያቀርባቸው ዝም ብሎ አሸር ባሸር ነገር በካሴት ተቀርጾ ለህዝብ እንዲቀርብ አይፈልግም። ጥርት ያለ ታፍ ይሁንልኝ ይላል። አረንጅመንቱ እንደዚህ ይሁን፣ እዚህ ጋር ጎደሎ ይሙላልኝ ምናምን እያለ ሀሳብ ሰጥቶ የተሰራ ነው ስራዎች በሙሉ እንጂ በሌላ ሰው ቅንብር ላይ ብቻ ተማምኖ የሚወጣ ራሱም ተጨማሪ ያደርጋል። ስለዚህ ሙሉቀን ለዚህ ለጥበቡ የተፈጠረ ሰው ነው ማለት ይችላል። ከኢትዮጵያ የወጣው መቼ ነበረ? እንግዲህ በ1983 ወይ 84 እንደዚህ አካባቢ ከለውጡ በኋላ ነው የወጣው። የሙዚቃ ስራ ለማቅረብ አይደል? ለማቅረብ ነው የወጣው። ከባንድ ጋር ነው? ከባንድ ጋር አይደለም። የዛን ጊዜ ሲሄድ አበጋዝ ነበረ ኪቦርድ የሚጫወተው። እሱ በኪቦርድ እንዲያጅበው አርጎ አበጋዝን ይዞ ነው ወደ አሜሪካን ሄደው። እና በዛን ጊዜ በኮንትራት ይዘውት የሄዱ ሰዎች ብዙ ተስፋ ሰጥተውት እንደነበረ ነው ማስታውሰው። ነገር ግን አሜሪካን ሲደርስ እነዛ ተስፋዎች እንግዲህ ወቅቱ ይሁን አይታወቅም። የዛን ጊዜ ደግሞ እንግዲህ በሙሉ ባንድ ደግሞ ማቅረብ ደግሞ በጣም ችግር ነው። ባንድ ኪቦርድ ደግሞ መታጀብ ምንም የተለመደ ቢሆንም መድረክን ለመሙላት በጣም ችግር ነው። ስለዚህ እነዚህ ውጤቶች ይመስለኛል የሄደበት ተልእኮ እንዳሰበው የሆነ አይመስለኝም። መልካም። ምናልባት እንግዲህ አሜሪካ ከገባ በጣም ረጅም ጊዜ ነው። ከዛ ከወጣ በኋላ በአካል ተገናኝታችሁ ተቀላችሁ ጋሽ ደጅ? አንድ ሁለት ጊዜ እጅ ነበር እና አግኝቼዋለሁ። ምን ይል ነበር? ምናልባት እንግዲህ ያሳዝናል በአንድ በኩል ሲታይ ሰው ከሀገሩ ወጥቶ በዛው ሲቀር፣ ያው ሀገር የሚያክል ትልቅ ነገር ስላለ ይናፍቅ ነበር። ምናልባት ስለ ሀገር ስለናፍቆት
ሚልህ ነገር ነበር ማለት ስለ ሙዚቃ ነው ብዙ ጊዜ የምናወራው እና ያሳለፍናቸውን ዘመናት ያስታውሳል አሁን ደግሞ ሙዚቃ ምን መሆን እንዳለበት ሐሳብ ይሰጣል እሱ ግን መሳተፍ አይፈልግም እና ባንደኛው ጉዜ ላይ አግኝቼው እኔና ጆቫኒ ነው ያገኘነው ስራዎቹ በጣም ምርጥ የሆኑ ስራዎች አሉት ግን የዛን ዘመን የሪኮርዲንግ ስራ በጣም ደካማ ነው በአንድ ቻናል በአንድ ትንሽ ካሴት የሚቀረጽበት ዘመን ስለነበረ እሱ የሰራቸው ስራዎች በሙሉ በጣም ሰው ቢወደውም ግን ጥራት ላይ ዘመንን የሚሻገሩ አይደሉም ምንም በማመን እነዚህ ስራዎችን ምርጥ የሆኑትን እንደሙ ማህሙድን የማህሙድን በአዲስ መልክ ለመስራት ነው የሄድነው እና ማህሙድ እንዲህ እየሰራ ነው ስለዚህ አንተም ኮለት 3 4 አልበም ይወጣልና እሺ ብሰራውስ ብለን አቀረብንለት እሺ አልተቀበለንም ግን ቆይቶ ግን የሱ አልበም በአዲስ መልክ ተቀናብሮ እሱ ሳይዘፍን ድምጹ ብቻ ተስተካክሎ እንዲወጣ አድርጎ አንድ አልበም ወጥቷል ያማ አልበም አው የተደመጠ ነው ያለው ሙሉቀን እዚህ በነበረበት ዘመን እሱ እኮ አንደኛ እኮ ተከፋይ ነበር እዚህ በነበረበት ሰዓት ካሴት ሰርቶ ትልቁ ገንዘብ የሚያገኘው እሱ ነበር እንግዲህ ከሌሎቹ ካንጋፋዎቹ በላይ ማለት ስለዚህ አልተመለሰም ወደ ሙዚቃውም አመለሰም በቃ ፍጹም ሐሳብ ውስጥም የለም አልተመለሰም በቃ በዛው ነው በቀምነቱን አዎ እሱ በመረጠው ህይወት ሄዷል ግን እንግዲህ የሰራቸው ስራዎች ሙሉቀን መለሰ እንግዲህ በአለማዊው ይያለ የሰራቸው ስራዎች ግን ማልፉ ስራዎች ናቸው የብዙ ሰው ትዝታ ነውና የሚገራርሙ እኔ ደግሞ አንዳንድ ሙዚቃዎቹን እያነሳን ሁሉ ብንሰማቸው ደስ ይለኛል ምክንያቱም ይሄ አረፈደብሽም ማስተውሰው አንድ ተከታታይ የሬዲዮ ድራማ ላይ ራሱ እሱ ዘፈን የምትሰማ አንድ ካራክተር አለች የማዕበሏ ናተኞች ካልተሳሳትኩኝ እርግጠኛ ነኝ በጣም ይገርማል አዎ እንደዛ ነው ማለት የራሳቸው የሆነ የፍቅር ታሪክ ያላቸው ለይቅርታ በጣም የዘገዩ ሰዎች የሙዚቃ ሲሰሙት እንግዲህ ተለየ ስሜት ነው ይፈጥራባቸውና ይሄን በድራማ አልኩ እንጂ ምናቃቸውም ሰዎች አሉ በቃ የተለየ ትዝታ ነው ይፈጥሩ የተለየ ስሜት ከህይወት ጋር ታቆራኘዋለህና እንደዚህ አይነት ሙዚቃዎችን ሰርቷል ሙሉቀን በተለይ ከመከም የሚባለው ሙዚቃ ሰምታችኋል ከመከም አዎ ከመከም ብሎ አንዲስ ወጣትን ከመጋ ከታንስቶ በቃ የወገቧ ያንገቷ የጸጉሯ ከዛ በላይ ደግሞ አየር መንወ አዎ አገላለጹ በጣም በቃ ስዕላዊ ነው ሙዚቃውን ስታው ልጅቷን ታያታል ትዝታ እሱ እንደሰራ ታቃላችሁ ትዝታን በርግጥ እና በዛ ወርቅ እና ማህሙድ እንደሰሩት ይታወቃል ሙሉቀን ደግሞ ይሰራው በራሱ ስታይል የተለየ ምንልኮስ ናቸውም ሰርቶታል እና ትዝታን እንኳን የራሱን ቀለም ሰጥቶ የሰራ ሰው ነው እና ሙሉቀን የሰራቸው ስራዎች በሙሉ በቃ ምርጥ ናቸው የሚወድቅ ነገር የለበትም አንድ ሙዚቃ ሉጋን ያለ ሰንደቅ ያሰቀላል ሆዴ የሆነ ረጅም ልጅ አስመጣበት በጣም አንድም ዘፈን ነበረው
በደጅሽ ልመላለስ ብሎ ካፈሩ በታች አርገኝ የሚል አቦ ምን የሚል ነበር? ለምፈራፈር ካፈሩ በታች ነው ባደረገኝ የደጅሽን አፈር አጎሽከሽ ስጥቶች ስጥ ገቢ እንድትረጋግጪ ነው እንደዛው። አዎ ዜማው ቢመጣልኝ ይችላል ነበር። ምስል ከሳች ሆነ ሁሉ ግዜ መማይጣፋ ሆነ ካራክተር እንሰላለን በሙዚቃው ውስጥ ሴትም ከሆነች ሌላም ወንድም ከሆነ ወይም ደግሞ ሌላ ነገር ከሆነ ምስል ከሳች ቃላቱ በጣም በጣም ከፍ ያሉ ናቸው። እነት ነው እነት ነው። ዋው እሱ ዘፈን ይገርመኝ። ጋሽ ግን ከሙሉቀን ስራ አንደኛ ለኔ ምትለው የትኛው ዘፈን ነው? አሁን የሰማነው ሙዚቃ በርግጥ በጣም ወደው ነው ሰውነቷ የሚለው ሰውነቷ እሱ ነው ወዳለው። ሌላ ደግሞ ምንድነው አካል ገላ ነው ደግሞ አካል ገላ አካል ገላኛ ምራለሽ አይደል? እና በጣም ሙዚቃው ራሱ ሙዚቃው እሱ አጫዋቱ ራሱ ዘንጀሮ እንኳን ባቅሞ ያውቃታል ወዳጁን ዘንጀሮ እንኳን ባቅሞ ያውቃታል ወዳጁን የፈለፈለውን ይሰጣታል የጁን የፈለፈለውን አትነካኪ ዘጊ ወንት ነው ወጣው ዝም ማለት አይቻል አንድ ሲንግል ስሩበት በሙሉቀን ያስደይ እንግዲህ ብዙ የሱ ህይወት ቀደም እንደተባለው ነው የተገለጠ አይደለም። ምናልባት ስለቤተሰቦቹ ብናነሳ ወዳለው ጋሽ ያው ካለ ቅርበት ማንጻ ልጆቹም እንዳሉት እንሰማለን። በተለይ አሁን ነው ብዙ ነገር እየተሰማ ያለው እንጂ ሽፍንፍን ያለ ህይወት ነው ያለው። ልጆቹን ስለዚ ስለ ህይወቱ ነገርን ስለ ልጆቹ ስለ ባለቤቱ ስለ ሌላውም ታያጅ ጉዳይ እንግዲህ ወንድሞች ነበሩት። እሺ እንግዲህ አንዱ ወንድሙ እንዳረፈ ነው ማቀው። ከዛ ሌላ ሁለት እህቶች ነበሩ በጣም ኑሯቸውም በጣም ጥሩ የነበረ በትዳርም የተከበሩ ነበሩ። ቁንጅናቸውም ደግሞ እንደሱ ቃይ ናቸው ፈረንጅ ነው የሚመስሉት እና እህቶች ነበሩት። በርግጥ እሱ ከሄደ በኋላ ግን ለመገናኘት እድል አላጋጠመኝም። እና ልጆችም እንዳሉት ነው ማቀው። እኔ ሁለት ሴት ልጆች እንዳሉት አቃለሁ። አሁን ሶስት ሲሉ ሰማለሁ። እና ልጆችም አፍርቷል። እና ሙሉቀን እንግዲህ አሁን እስከ መጨረሻው ድረስ አብራው ይኖረች ባለቤቱ ረጅም ጊዜ በመኖሯ እኔ በጣም ይገርመኛል። ምን አይነት ፍቅር ቢኖራት ነው? ምን አይነት ለሱ ያላት ክብር ቢኖር ነው? እንደዚህ እንኳን ታሞ ያለ ያመላለሰች ያሳከመች ተንከባክባ እዚህ ደረጃ ላይ ያደረሰች ባለቤቱን እኔ በጣም አደንቃለሁ። እንግዲህ ከዚህ ሀገር ከመውጣቱ በፊት ነው አብረው መኖር የጀመሩት እና አሜሪካን ሀገር ኖረው እንግዲህ ቢያንስ 30 ከ30 አመት በላይ አብረው ኖረዋል። እና እንደዚህ አይነት ትዳርና ሚስት በማግኘቱ ህይወቱ የረዘመ ይመስለኛል እንጂ እንደ በእኛ ዘመን እንዳሉ ድምጻውያን አብዛኞቹ በህይወት የሚገፉ አይደሉም። ምክንያቱም ብዙ መሰናክሎች አሉ። በትዳር በኩል መሰናክል አለ። በሚበላ በሚጠጣ በሚኖርበት ነገር ብዙ መሰናክሎች አሉ። ሙሉቀን መለሰ ዜማ ሲጀምር የጥላውን ገሰሰን ሰርቶ ነው በዛ ነው ጉሮሮውን ያማሸው። አሁን ግን ከሙሉቀን በኋላ እነ ኤፍሬም ጎሳዬ እነ ኬኔዲ የመሳሰሉት በሙሉ ስራቸውን የጀመሩት በሙሉቀን ስራ ነው። ስለዚህ እሱ በጥላውን ጀመረ እነሱ ደግሞ በሙሉቀን ጀመሩ። አሁን ደግሞ በአይድል የተባለ ውድድር ላይ በአብዛኛው በሙሉቀን ስራዎች ይወዳደራሉ። ስለዚህ የብዙ ሰዎች እንግዲህ መማሪያም ሆኗል። ልክ የተቀበለውን ከነ ጥላሁን እሱ ደግሞ ለሌሎቹ እያወረሰ ሄዷል። ነገ ተነጎዳያ እንግዲህ ሙሉቀን እንዳይረሳ የሚያደርጉ ብዙ ድምፃውያንን አፍርቷል እና ይሄ ሌጋሲው እንዳይረሳበት ፈልጋለሁ። በነገራችን ላይ ሰሞኑን እንግዲህ ሙሉቀን ካረፈ በኋላ በተለያየ መልኩ
ወደ ኋላ ዘመን ገለጥ እየተደረገ ፕሮግራሞች እየተሰሩ ነበር። አንዱ በጣም መልካም ጥሩ ፕሮግራም እየተሰራው ሰለሞን ክፍሌ ያዘጋጀው ፕሮግራም ነበር። ዛልበም ላይ አዎ እዛ ላይ ኢትዮጵያ ሬዲዮ ላይ የሰጠውን ቃለ መጠይቅና አጭር ቃለ መጠይቅና በድምጹ ያንጎራጎራትን ስራ አቀርቦ ነበር። በትዝታ ላይ ብዙ አመለካከት አለኝ። ከልቤ ነው የምናገረው። ብዙ ጊዜ ስለ ፍቅርም ስንገልጽ ስለምንም ስንገልጽ ትዝታ አለው። ውሎ አድሮ ነበር ከተውኝ ፍቅርሽ ውሎ አድሮ ነበር ከተውኝ ፍቅርሽ አስቸገረኝ እንጂ ዛሬ ትዝታሽ አደረገኝ ከንቱ ተማክቶ ማይረታ አደረገኝ ግውዝ አለሙ ማያይመታ አሳልፎ ሰጠኝ ለህም በሽታ የትላንቱ ፍቅር የዛሬው ትዝታ። ሙሉቀን በጣም ዘናጭ ነው። ስለሚያረገው ጫማ፣ ስለሚለብሰው ሸሚዝ እና ልብስ፣ የፀጉሩ ስታይል በጣም የሚገርም ነው። ፐርሰናሊቲውም በጣም ይጠብቃል። ከቤት ሲወጣ ልክ አንድ ሴት ልጅ ተሽሞን ሙና እንደምትወጣው ልክ የዛን ያህል አሸብርቆ ነው የሚወጣው እና ስለ ግል ፐርሰናሊቲው በጣም የሚጠብቅ ነው እና ያ ደግሞ መልኩም ደግሞ በጣም ቆንጆ ነው። በጣም መልከ መልከ እና ብዙ ቃዎች አይፈልግም። በትንሽ ነገር ማገደ እና ሽክርክር ነበር። እንግዲህ በዚህ በኩል ማንም ሰው የሚመሰክርለት ሲበላ ደግሞ በቄንጥ ነው። ዝም ብሎ እንደሰው ተቀልሎ ምናምን ማግበስበስ የለም። አዎ ከምራታል። እንደዚህ ከምሮ እንደዚህ አሽሞኑም ነው ብሎ ነው የሚሆን። ቀስ ብሎ ነው የሚበላ። እንደው ረጅም ጊዜ ቢወስድበትም ይሄ ጥሩ ነገር ነው። ለምን ብዙ ሰው የማያውቀው ነው። ካላችሁ ቅርበት የምታውቀው ስለሆነ የሚያሽከረክረው መኪና ነበረ እዚህ የነበረ ጊዜ ምን አይነት? አዎ አንድ የሆነ ኮርስ ለኮርስ እንትን ያለ ምን ስሟን ባላቅም ሁለት ሰው የምትይዝ መኪና ነበረችው። ሁለት ሰው እሱና ሹፌሩን እና አንድ ሌላ ሰው ተጨማሪ ሰው ለኮርስ የተዘጋጀ አይነት መኪና ነበረው። ቀይ ነበረች እና የት ሆነ ያለችው? ውይ አትኖርም። እሷ ስፔር ፓርት እንዲኖራት አይችልም። የተለየች መኪና ስሟን የምናውቀ እንደ ቮልስ ኦፔል ምናምን ከሚባሉት ውጭ ማለት ነው እና በዛን ዘመን ከነበሩት እና አሪፍ መኪና ነበረው። እንግዲህ ስለ ሙሉቀን ብዙ ነገር መረጃ የለም። ይሄ ዛሬው ተጨማሪ በጣም መልካም የሆነ ቃለ መጠይቅ ይመስለኛል፣ ምክንያቱም ለታሪክ ስለሚቀመጥ። ጋሽ ዳዊትም ያው የኢትዮጵያ ሙዚቀኞች ማህበር ፕሬዚደንት ስለነበርክ የመጨረሻ መልእክት ካለ ሙሉቀን በተመለከተ። ሙሉቀን ታሪክ ያለው ሰው ነው። ታሪኩ በአግባቡ ቢጻፍ ሁላችን ደስ ይለናል። አሁን አተነዋል። ሙሉቀን 70 ዓመት ኖሯል እዚች ምድር ላይ። በ70 ዓመት መቼም ታሪክ አልሰራ ማለት አንችልም። ሰርቷል። ወንድማችን አተናል። ቤተሰቦቹ፣ አድናቂዎቹ፣ የሙያ አጋሮቹ በሙሉ እንግዲህ የሙሉቀን የቀመሱት በሙሉ ትዝታ ይኖራቸዋል ብዬ ገምታለሁ። ለሁሉም እንግዲህ መጽናናትን እመኛለሁ። መልካም ጋሽ ዳዊት ይፍሩ፣ በሌላ ጊዜ በሌላ ፕሮግራም ከሙዚቃ ጋር በተገናኙ ሌሎች ሀሳቦችን ይዘን ድጋሚ የምንገናኝ ነው የሚሆነው። አሁን ግን እንግዲህ ታላቁን ሙዚቀኛ በኋላ ላይም እንግዲህ ከዓለማዊ ሕይወቱ በመዝሙር ነው ሲያገለግል የነበረው። ሙሉቀን መለሰን ህልፈቱን አስመልክተን ከጋሽ ዳዊት ይፍሩ ጋር ቆይታ አደረግን በሻይ ሰዓታችን። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ ሁሉ መጽናናትን እንመኛለን። ነፍስ ይማር ነው የምንለው። ጋሽ ዳዊት እንግዲህ ከኛ ጋር ስለነበረ ጊዜ በጣም አድርገን እኛም እናመሰግናለን። አመሰግናለሁ። መልካም፣ ወደ ፕሮግራሞቻችን እንመለሳለን። አብራችሁን ቆዩ።